እንግዲህ አሁን ደግሞ በመቀጠል የምናየው ኢንቴንት ታይፕ ኢምፕሊሲት ኢንቴንት ይሆናል። እንግዲህ ከኤክስፕሊሲት ኢንቴንት ኢምፕሊሲት ኢንቴንት ለየት የሚያደርገው ምንድን ነው? እኛ የምንከፍተውን የምንፈልገውን አክቲቪቲ አንገልጽለትም፣ ጀነራል የሆነ ነው ማለት። ለምሳሌ ዌብ ፔጅ መክፈት ብፈልግ ይህንን ዌብ ፔጅ ክፈት ነው የምለው፣ ግን የሚጠቀመውን አፕ ዩዘሩ ብቻ ነው የሚመርጠው። እና ያንን እንዴት እንደምናደርግ እኔ ለምሳሌ አሁን አክቲቪቲ ሜል ላይ እንሂድና ሜን አክቲቪቲ ጃቫ ላይ እነዚህን እናንሳቸው ላሁን እና ክሊክ በተንን እና የቀሩትን እንተዋቸው። ይህን እናንሳው፣ ኬስ ስቴትመንቱን እናጽዳው። ከዛ በኋላ እዚህ ጋር መተን ይህን እናንሳው፣ ኤረር እንዳይፈጥርብን። የቀረው እንዳለን ተው እና ራን እናርገውና ችግር እንዳለና እንደሌለን ምንም ችግር የለም። ስለዚህ አሁን ኢምፕሊሲት ኢንቴንት እንዴት እንደምንጠቀም እንግዲህ ያው በተን አለን። ይህም በተን ክሊክ ስናደርገው ዌብ ፔጅ እንዲከፍት ማድረግ ከፈለግን ለምሳሌ ምን ዌብ ፔጅ አለ ጉግል ዳካምን መክፈት እንፈልጋለን እንበል እና ይህን ለማድረግ መጀመሪያ እዚህ ጋር ፋንክሽን ክሬት እናርግ። ፐብሊክ ቮይድ ብለን ኦፕን ዌብ ፔጅ እንበል። ከዛ ቪው ይወስዳል ወይም ፋንክሽን ነው። ስለዚህ ኢንቴንት እንልና ኢንቴንት ብለን ከዛ በኋላ ኒው ኢንቴንት እዚህ ውስጥ የምንጨምረው በፊት ያደረግነው ድስ ነበረ ኮንቴክስት። አሁን ግን መክፈት የምንፈልገው ምን እንደሆነ እንገልጻለን። ይህ ለማድረግ ኢንቴንት ብለን ዳት ልንልና እዚህ ጋር እንደምናየው የተለያዩ አሉ። ለምሳሌ ሴንድ ቱ ሜሴጅ ሴንድ ማድረግ ከፈለግን ቴክስት፣ ለምሳሌ አክሽን ቪው እንበለው ጀነራል የሆነ ነ አክሽን ቪው አክሽን አንደርስኮር ቪው ዌብ ፔጅ ለመክፈት ይጠቅመናል። ከዛ እዚህ ጋር የምንከፍተው ዩአርአይ ነው፣ ፓርስ እናደርጋለን። ከዛ https ብለን www.bing.com እንበል። ከዛ በኋላ ስታርት ኢንቴንት እናደርጋለን፣ ስታርት አክቲቪቲ ማለት። ከዛ ኢንቴንቱን እንሰጠዋለን እና አሁን ይህንን በተኑ ክሊክ ስናደርገው ይህን ፋንክሽን እንጠራለን። ኦፕን ዌብ ፔጅ እና ራን እናደርገውና ምን እንደሚያደርግ እንደምናየው ዌብ ፔጅ ከፍቷል። ኖ ታንኪዩ እንበል። ቀጥታ ወደ ቢንግ ዳካም ወስዶ ቢንግን ከፍቶልናል ማለት ነው። ይህ ኢምፕሊሲት ኢንቴንት ይባላል። ለምሳሌ አሁን እንዝጋውና ሁሉንም ይህንን ሞር ለማሳመር ከፈለግን ዌብሳይቱን ስፔሲፋይ ማድረግ እንችላለን እኛ እና እዚህ ጋር እንምጣና ስትሪንግ እንበልና ዌብ ብለን ከቴክስት ኤዲቱ ኤዲት ሜን ዳት ጌት ቴክስት ብለን ዳት ቱ ስትሪንግ እንልና እንወስዳለን። ከዛ እዚህ ጋር ያው መጨመር ነው ያንን ዌብ እንልና ራን እናርገው። ከዛ ለምሳሌ ቢንግ ዳካም ችግር አይኖረውም። ይሄ ቲንክ ችግር አለው፣ በትክክል አልተጻፈም። ስለዚህ እዚህ ጋር www.https ደብል ኮቴሽን ክፈት https እንልና ይህንን ስላሽ እንስጠው። ከዛ ፕላስ እናርግ፣ ከእንደገና ራን እናርገው። እንግዲህ ራን አርጓል። ስለዚህ ቢንግ ዳካም እንበለው። እንግዲህ ያው ፔጁን ከፍቶልናል። ኖ ቴንኪዩ እንበል እና ይሰራል። ከፈለግን ደግሞ ያው ለምሳሌ እኔ የተለያዩ ዩቱብ ቻናል ስሞች መክፈት ከፈለግኩ ለምሳሌ የራሴን ዩቱብ ፐብሊክልና ቮይድ ብለን ኦፕን ቻናል እንበለው። ከዛ እንደዚህኛው ይህንን ኮፒ እናርግና እዚህ ጋር ፔስት እናርገው። ከዛ እዚህ ጋር የምንከፍተውን አፕ እዚህ ጋር ስፔሲፋይ እናደርጋለን እና ዩቱብ ቻናሌን መክፈት ከፈለኩኝ እዚህ ጋር መጣና መጀመሪያ እዚህ ጋር ዩቱብ ዳካም ልበል። ከዛ ስላሽ ፎርዋርድ ስላሽ ላርግ። ከዛ እዚህ ጋር እንምጣና ያው ስሙን ኦፕን ቻናል እንለዋለን። መጀመሪያ ኦፕን ፔጅ ነበረ። ከዛ ራን እናርገው እና እዚህ ጋር መጣን ስሙን ለምሳሌ እኔ ኢትዮጵያን ኮምፒውተር ሳይንስ ክለብ ነው እንደምናየው ዩቱብ ቻናል ወስዶ ይሄን ከፍቷል። ከፈለኩ ደግሞ ለምሳሌ ኢትዮ ኒውስ ልበለው። ይህ ቻናል አለ ካለ ይከፈታል፣ ከሌለ አለ ኢትዮ ኒውስ የሚል እና ያው በዚህ መልክ ያው እንግዲህ ኢምፕሊሲት ኢንቴንት ተጠቅመን የምንፈልገውን አፕ ያው አፕሊኬሽናችንን ይወስልልናል፣ ከዛ ይከፍትልናል። ከአንድ በላይ አፖች ካሉ እነዚህ ኢምፕሊሲት ኢንቴንቶችን የሚከፍት ምርጫ ይሰጠናል የትኛውን እንደምንጠቀም። አለበለዚያ ግን አውቶማቲክሊ ያለንን አፕ ወስዶ
ዳታውን ራን ያደርግልናል ማለት ነው። በዚህ መልክ ያው ኢምፕሊሲት ኢንቴንት መጠቀም እንችላለን።